የኢትዮጵያ መንግስት ለጀመረው ለውጥ የዓለም ባንክ ድጋፍ እንደሚያደርግ የባንኩ ፕሬዝዳንት ጂም ዮንግ ኪም አስታወቁ። በአሜሪካ ጉብኝት እያደረጉ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዓለም ባንክ ፕሬዝዳንት ጂም ዮንግ ኪም ጋር መክረዋል። የኢትዮጵያ መንግስት ለሰብአዊ መብት አያያዝ እንዲሁም ሙስና ለመዋጋት በቁርጠኝነት እየሰራ መሆኑን ጠቅላይ ሚኒስትር ለባንኩ ፕሬዝዳንት ኪም ገለጻ አድርገውላቸዋል። ሀገሪቱ ያላትን ሀብት በአግባቡ ጥቅም ላይ በመዋልና የህዝቡን ኑሮ ለማሻሻል መንግስት እየሰራ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። የዓለም ባንክ ፕሬዝዳንት ጂም ዮንግ ኪም በበኩላቸው በኢትዮጵያ የተፈጠረው ለውጥ በቅርበት እየተከታተሉ መሆኑን ነው ያስረዱት። የኢትዮጵያ መንግስት ይፋ ያደረጋቸውን የፖሊሲ አቅጣጫዎች በባንኩ በአድናቆት እንደሚመለከተውም ገልጸዋል። በሀገሪቱ ለተጀመረው ለውጥ ባንኩ አስፈላጊውን እንደሚያደርግ ማስታወቃቸውን ሪፖርተራችን ሳይድ ሙሄድ ዘግቧል። ከዓለም ባንክ ኃላፊ ጋር የተደረገው ውይይት ስኬታማ እንደነበረ ውይይቱን የከታተሉት የመንግስት ኮሚኒኬሽን ኃላፊ ሚኒስትር አቶ አህመድ ሺዴ ተናግረዋል። እጅግ በጣም ስኬታማ ውይይት ነው የነበረው ከዓለም ባንክ ፕሬዚዳንት ከዶክተር ኪም ጋር ክቡር ጠቅላይ ሚኒስትራችን ያደረጉት። በመጀመሪያና በዋነኛነት የዓለም ባንክ ፕሬዚዳንት የጠቅላይ ሚኒስትሩን የመጀመሪያ ቀን የፓርላማ ንግግር ጀምሮ በሀገሪቷ እያመጡት ያለውን ለውጥ እና የሪፎርም እንቅስቃሴዎች እጅግ በጣም ከልብ የሚደግፉ መሆኑን ነው የገለጹት። በተለይ የሪፎርሙ ዋና ዋና ጉዳዮች በኢኮኖሚም በፖለቲካም አገሪቷን በቀጣይ ሊያሳድግ የሚችልና የኢትዮጵያ ሚና በከፍተኛ ደረጃ በቀጠናው የሚያሳድግና የዓለም ባንክም ይህን ሪፎርም በከፍተኛ ደረጃ የሚያግዝ መሆኑ ነው የገለጹት። በተለይ ደግሞ የኢትዮጵያን እድገት የሚያስቀጥሉ ከዓለም ባንክ ጋር የሚደረጉ የልማት ፋይናንስ ትብብሮች የሚጠናከሩበት መንገድ ላይ ደግሞ በከፍተኛ ደረጃ ውይይት ተደርገዋል። ስለዚህ በቀጣይ ዓለም ባንክ በኢትዮጵያ ውስጥ የሚያካሄዳቸውን የልማት ስራዎች ከመሰረተ ልማት በተጨማሪ በሰብአዊ ልማት፣ በሰው ሀብት ልማት ማለት ነው፣ ወይም በሂውማን ካፒታል ጉዳዮች ላይ በከፍተኛ ደረጃ ለማገዝ ዝግጁ መሆናቸውን የገለጹበትና የልማት ፋይናንስ አቅርቦትም የሚያድግበትን መንገድ በቀጣይ አብሮ እንደሚሰሩ ነው ከስምምነት የተደረሰው ማለት ነው። እንዲሁም የዓለም ባንክ ሌሎች ለምሳሌ ቻይና በኢትዮጵያ የምታደርገውን እንቅስቃሴ ሊያግዙ የሚችሉ ተጨማሪ የሶስትዮሽ ድጋፍም ለማጠናከር ከስምምነት ተደርሰዋል።